አሻም እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የንግዳ ያውዳመት ልዩ ዝግጅት ነው። ከሀገራችን ኮከብ ሙዚቀኞች አንዱ ነው። በኦሮምኛ፣ በአደርኛ፣ ሶማሊኛ፣ አማርኛ፣ በአፋርኛ፣ በእንግሊዘኛና በስፓኝ ቋንቋ ይዘፍናል። የተለያዩ የሙዚቃ መሳሪያዎች ተጫዋች፣ የዜማ ደራሲና ገና ከ1950ዎቹ ጀምሮ በሬጌ፣ ጃዝና ሮክ ስልቶች ከባህል ጋር አጣምሮ የዘፈነ ሙዚቀኛ ነው። ይበልጥ በሚታወቅበት በኦሮምኛ ቋንቋ ሲዘፍን ቋንቋውን ማወቅ መልእክቱን መረዳት ሳያስፈልግ አብሮ ከርሱ ጋር በተለያዩ ስሜቶች ውስጥ መጓዝ ይቻላል። ይህንን ኮከብ የኪነ ጥበብ ሰው የጨዋታ እንግዳ ያደረግነው ለረጅም ጊዜ በስደት ከኖረበት ከሰሜን አሜሪካ ለመጀመሪያ ጊዜ ወደ ኢትዮጵያ ትርኢት ለማሳየት በመጣበት ወቅት በ1998 ነበር። ከዛሬ 15 ዓመት በፊት መሆኑ ነው። የተከበራችሁ አድማጮቻችን፣ እንግዳችን አሊ መሐመድ ቢራ ከዚያ ወዲህ ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝቷል። ኑሮን በኢትዮጵያ መስርቷል። አሁንም በተለያዩ መድረኮች አድናቂዎቹን በዘፈኑ ያስደስታል። ከወጣት ዘፋኞች ጋርም አዳዲስ የሙዚቃ ስራዎችን አቅርቧል። በቅርቡም በሙዚቃ ስራ 50ኛ ዓመቱን አክብሯል። የምስራቁ ዋርካ በሚልም የህይወት ታሪኩን የያዘ መጽሐፍ ታትሟል። የዛሬው ዝግጅት ከአሊ መሐመድ ቢራ ጋር ያደረግነው ጨዋታ ተከታይ ነው። ሰናይ የረፍት ቀንም እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ወደ ፍቅር ዘፈኖች እንሂድ አሊ ቢራ። የፍቅር ዘፈኖች ደግሞ እንደዚሁ ኃይለኛ ናቸው። የትዝታ የናፍቆት ተለያየን እጠብቅሻለሁ ካንቺ በላይ አምላክ ብቻ ነው የሚሉ ነገሮች አሉበት። አሁን ለምሳሌ እና አይሩንቴኛ ጉዶ ይላል ናናውኒን ቱራ አፋኒን ሶማና ሲዱጋዱን ቱራ ልክ ነው። አንተ የፍቅር ሰው ነህ? ሂዩማን ራይት አክቲቪስት ነኝ አልከኝ። በሂዩማን ራይት አክቲቪስት በፍቅር የተሞላ ሰው ማለት ነው። ድንገት ካልገባሽ ነው የምትለኝ። እኔ አላልኩም፣ እኔ አላልኩም። አመለካከታችን ማለት የተለየ እንትን ቢኖረውም ያው ስቲል ትክክል መንገድ ለመሄድ ይቻላል። እኔ ፍቅር በጣም በጣም የፍቅር ሰው ነኝ ለማለት እችላለሁ። ይሄንንም ለማወቅ የቻልኩት እኔ ከማንም ሰው ጋር በህይወቴ እየተግባባው እኖራለሁ። ሪጋርድለስ ኦፍ ኤኒቲንግ በምንም አይነት ከሰው ልጅ ጋር እና ከእንስሳት ጋር እንትን የለኝም፣ የተቃራኒነት ምንም ነገር አይኖረኝም። ሰው ነን። ኦፍ ኮርስ አንዳንድ ሰው ሊያጠፋብኝ ይችላል እና አም ፎርጊቨር ይቅርታ በቶሎ ነው የማደርገው። ራሴን እንትን ለማድረግ ሳይሆን የሚያውቁኝ ሰዎች ያውቃሉ። የማያውቁኝ አይደል ነው ራሱን እንትን ያደርጋል ያሞግሳል ወይ ምናምን ለማለት ይችላል። ግን አይደለሁም እና አይም ትክክል አባባል ነው የምነግርሽ። በፍቅር የተሞላው ሰው ነኝ። ይህን የማውቀው አሜሪካን ሀገር እዚህ ሀገር እንግዲህ ከኢትዮጵያ ሳልሄድ በፊት በሰላም ከሁሉ ሰው ጋር ነው የምኖረው አውቃለሁ። ይሄን እና እኔ ሰላምተኛ ሰው መሆኔን አውቃለሁ። አሜሪካን ሀገር ሲሄድ እዛ ትምህርት ቤት እንደገባው መጀመሪያ እንግሊዝኛዬን ለማጠናከር እንግዲህ ESL የሚባል ኮርስ አለ። ጥሩ ትምህርት ቤት ነው ያስገቡኝ። የስዊድን መንግስት ነው የሚከፍልልኝ እና አንድ አስተማሪ ምን ይለኝ ስለ የሆነ ነገሮች ትንንሽ ኢሴዎችን ጽፍ ነበረ። ስንጽፍ የሆነ ሄት የሚባል አንድ አስተማሪ አንድ ተማሪ ከኛ ጋር ይጽፋል እንትኑ ላይ ያለው የሆነ እንደ ቻፕተር እንኳን አይደለም ልክ እንደ ኮለም ነው ነገር የምጻፈው እና ኮለም ላይ አስተማሪው የሁላችንም እንትን
የጻፍነውን አይቶ እንግዲህ ግሬድ እንትን አድርጎ ኢቫሉዌት አድርጎ ስለ እዛኛው ሰው አይ ብሊቭ ራሽያን ነበር። እንዳውም ሰው ኢዘ ራሽያን ሄት የሚባል ነገር ኢስ ቬሪ በጣም ሄትረድ እንግዲህ ጥላቻ ማለት ያ ወርድ በተለይ ጥላቻ በእኛ አፍ እንግዲህ በእኛ አፍ ልሻለሁ እንደ ኦሮምኛ እኮ ነው በእኛ ቋንቋ ማለት ነው። በኦሮምኛ ቋንቋ የሚል ነገር የለንም፣ አፋ ነው የምንለው። እና አስተማሪው ምን ይለናል? ሄት የሚባል ነገር ጨርሶ ፈጽሞ ቱ ደ ዚሮ ግራውንድ ዶንት ኔቨር ዩዝ ወርድ ሄት የሚባል ወይም ጥላቻ የሚል ቢኮዝ ይህ እንትን አይደለም፣ ኢስ ኖት አፕሮፕሪየት፣ ትክክለኛ አባባል አይደለም። ዲስላይክ ዩዝ ነው የምለኝ፣ አለመውደድ። ያ ዲስላይክ የአለመውደድ ኢትስ ቤተር ከጥላቻ። ጥላቻ ከዛ ጊዜ ጀምሮ እኔ ራሴን ወደኋላ አገር ቤት በነበርኩ ጊዜ አያለሁ። ሰውን የሚባል የሰው ልጅ ጠልቼ አላቅም፣ ሰውም ጠልቶኝ አያውቅም ነው የማውቀው እኔ። ዳስ ቦታይ ነው። እድለኛ ነህ በጣም። የስ ስለ ፍቅር ሙዚቃዎች አሁን የጠየቅሽኝ በትክክል ተግባብተን እንደ እጅና ጓንት ነው የሚሄደው ከፍቅር ጋር። መድረክ ላይ ልዩ ተሰጥኦ ነበር ዋሊ ቢራ፣ እንደውም በእንግሊዝኛ ጥሩ ፐርፎርመር ነበር። ላለባበሱ፣ ላቀራረቡ ልዩ ቄንጥ ነበረው ይላሉ። ልክ ነበሩ? አሁንስ ቢሆን እንዳትለው። እዚህ ላይ እንኳን አለባበስና ቄንጥ ምናምን የሚባል ነገር እንኳን አልስማማበትም። ምክንያቱም እኔ እንደነገርኩሽ 90 ብርም 900 ብርም አንድ ነው እኔ ጋር። ስለዚህ የአለባበስ ጉዳይ ላይ ጀስት እንትን ሉስ ነበርኩ። እንደ ዝም ብሎ በቃ የተገኘውን ልብሼ ነው። ከባንዱ ጋር ስንሰራ ዩኒፎርም አለን፣ በዩኒፎርሙ ነው የምንሰራው። ከእንትኑ ውጪ በጣም የሂፒ እንትን ነበረኝ፣ ካራክተር ነበረኝ፣ የሂፒዎች ካራክተር። ምክንያቱም ግድ የለሽ የኔ የጓደኞች ከኔ አብረን ሃንግ አውት የምናደርግ ሰዎች የኔ አይነት ቢጤ ናቸው። በቃ በርጫ መቃም፣ ከዚያ መጨበስ፣ መኖር ነው ይሄው። በቃ ቴክት ኢዚ ሰዎች ነበርኩ። ስቴጅ ላይ እንዳልሽው በዩኒፎርም ነው የምንሰራው። ስ ኖርማል አልፎ አልፎ ነው እንግዲህ የራሳችን የግል ልብስ አንዳንድ የክት አለ፣ የክትን አወጣለሁ ለስቴጅ። ያችናት እንጂ ብዙ ብዙ የለም፣ ብዙ መሽቀርቀር የለም አልነበርኩ። ብዙ የሀገራችን ዘፋኞች የሙዚቃ መሳሪያ መጫወት ላይ ጅግም ናቸው፣ አይችሉም ብዙዎቹ። እንዳውም አንተ ብዙ ሙዚቃ መሳሪያዎች ትጫወታለህ። ቅድምም እንዳነሳኸው አኮርዲዮን፣ ኡድ፣ ጊታር ብለኸኛል። ሌላ ሌሎች መሳሪያዎች ትጫወታለህ? ያ የሪድም የሆነው እንደ ቶምቶም ድርቡካ ይባላል፣ እሱ የአረቦች እንትን ነው። እንዲሁም እንግዲህ ቢያንስም ፐርካሽን ከፐርካሽን እንትን የሚሉት ታምቡሪን የሚሉት ታምቡሪን እንትን እጫወታለሁ። ደርቡካ ወይም ቶምቶም ይባላል። አኮርዲዮን እጫወታለሁ። ጊታር እጫወታለሁ። አዜማለሁ። እሱንም እንደ ኢንስትሩመንት ነው የምወስደው፣ እንደ መሳሪያ። ሙዚቃ ተማርክ? በጭራሽ አልተማርኩም። በእንትን ነበረ ጀስ በስሜት እና የሙዚቃ ፍቅር ስላለኝ ነው የተማርኩ እነዚህን ነገሮች። ግን ከአገራችን ሲሄድ ሲወጣ ከኢትዮጵያ ወደ ውጭ ሀገር መጀመሪያ ከአዲስ አበባ ወደ ሎስ አንጀለስ ካሊፎርኒያ ነው ያረፍነው። በጋብቻ ምክንያት ነው የወጣሁት ከሀገር ቤት እና እዛ ትምህርት ቤት እንዲገባ እድል አገኘሁና እዛ ስለ ሙዚቃ ቲዮሪ የሚባል 20th century western music ቲዮሪ የሚባል በኮሌጅ ደረጃ ኮሚኒቲ ኮሌጅ ደረጃ በ1988 በፈረንጆች አቆጣጠር ተመረቅኩ። ከዚያ በኋላ የሙዚቃዎቼ ምን እንደሆኑ
ልክ በመስታወት ራሴን እንደማይ ቪዥኑ ታየኝ። አላ አይደለም ከዚያ በፊት ምንም ነገር እንትን ዝም ብለ በነሲብ ነበረ በጌስ አዎ ቲዮሪ ከተማ አሁን ቅርጾ ታየህ በደንብ አዎ ማለት ነው እና የኔ ድል ማግኔቴ እግዚአብሔር ይመስገን ኢትስ ጉድ ለኔም ለወደፊት እንትን ያለኝ ሙዚቃ የሙዚቃ ደስ አለህ ራስን በመስታወት ስትመለከተው ጥሩ ስራ ሰራዋልክ ለምሳሌ እኔ መስታወት ከሌለ ፊቴን ለማወቅ የሚችለው ምን እንደምመስል ለምሳሌ ነው ያልኩሽ ለማወቅ እችላለሁ but it's not clear but በትክክል ግን መስታወት ፊት ለፊቴ ካለ እና እጄ መስታወት ፊት ከቆምኩ ምንድን ነው የማየው የራሴን ምስል በትክክል ነው የማየው የኔ ሙዚቃዎችም ከይሄን እድል ካገኘው ውጪ ሀገር ከሄድኩ በኋላ የኔን ሙዚቃዎች ምን እንደምመስሉ ምን እንደሆኑ ሁሉ ተገለጸልኝ ማለት ነው ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የተወዳጁ ሙዚቀኛ የአሊ መሐመድ ቢራ ጨዋታ ነው። ከኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። የዘፈኖች ግጥሞች ውብ ናቸው። ፖኤቲክ ናቸው ብዙዎቹ። ማን ነበር የሚጽፈልህ? ዜማስ ነው አንተ ዜማ ሰራለሁ ብለኛልና ግጥሞቹን የሚጽፍልህ ማን ነበር? ያ በመጀመሪያ ደረጃ የምደነቀው የኦሮምኛ የዘመናዊ ሙዚቃዎችና የኦሮምኛ የዘመናዊ ግጥሞች ጋር የዘመናዊ ግጥሞችን ፓዮኒር የሆነው የመጀመሪያው ሰው ነፍሱን ይማረው በሶማሌና በኢትዮጵያ ጦርነት ጊዜ ሀረር ከተማ ውስጥ ያረፈው የተገደለው ማለት ነው አቡበከር ሙሳ ይባላል። በጣም ትልቅ ሊቃውንት ማለት ይቻላል። በኦሮምኛ ብቻ ሳይሆን በአማርኛ ነው የሚጽፍ ነበር፣ አረብኛም ይጽፍ ነበር። እሱ ነው የመጀመሪያ ፓዮኒር የሆነ የኦሮምኛ ለዛ የመጀመሪያ የነገርኩሽ የአፍረንቀሎ ወይም ኡርጂ በከልቻል የሚባለው የዘመናዊ ሙዚቃዎች ስንጀምር ይጽፍ የነበረ በሙሉ የእሱ ግጥሞች ነበሩ። ለእኔም ለትልልቅ ዘፋኞች የእኔ ታላቆች ዘፋኞች ነበሩ። እና አልሸቦ፣ መሐመድ ዩሱፍ፣ ሳላህ ማህሙድ፣ አብዲሲ አርኪናን የመሳሰሉት እስማኤል መሐመድ የሚባሉ በሙሉ ለዘፋኞቹ ይጽፍ የነበረ እሱ ነበር። ሂዝ ደ ፓዮኒር። በቃ የመጀመሪያ ዘመናዊ የሆኑ ግጥሞችን ለዘመናዊ ሙዚቃ ይጽፍ የነበረ ነፍሱን ይማረው አቡበከር ሙሳ ካረፈ በኋላ ልዩ ልዩ ብዙ ጸሐፊዎች አሉ ዘመናዊ የሆኑ ግጥሞችን የሚጽፉ እና ብዙ ናቸው። ገሌ ለማለት እንኳን አስቸጋሪ ነው። እኔም ራሴ የምጽፋቸው ግጥሞች አዋሽ አንተ ነው? አዋሽ የባህል ግጥም እኮ ነው። ከኔ በፊት አባቴም አያውቀውም እናቴም ከነሱ በፊት ዜማውም የምጠቀምባቸውም ግጥሞች የዘመናዊ አይደሉም። ልክ የባህል የህዝብ የሚባሉት አይነት ዳስ ራይት እንደዛ ነው። እና ብዙ ጸሐፊዎች አሉ ማለት ነው የጻፉልህ። የሸዋሉል መንግስቱ ጽፋልሃለች? የሸዋሉል መንግስቱ በጣም በጣም ደስ የሚል የግጥሞች ጽፋልኛለች። እና ከግጥሞቿ የዘፈንኳቸው ሁለት ዘፈኖች ናቸው። ነፍሷን ይማር ዘር ነፍሷን ይማር ሳትሞት በፊት የጻፈችልኝ ዘፈን በተለይ የማስታውሰው የባህል የሆነ ዜማ ሙሽራዋ ከቤት
ስትለቅ ወደ ባለቤቷ ቤት ለመሄድ ስትል ጓደኞቿ የሚዘፍኑላት የባህል ዘፈን ነበረ። ግጥሙ የዛ የባህል ዘፈን ግጥም እስከዚህም አላረካኝም ነበረ እና ከእሷ ጋር ተወያይቼ ቁጭ ብዬ ሳነጋግራት ልክ እነዛን የሚመስሉ ግጥሞች በተለይ ከዘመናዊ ሰውም እንደ ግጥም ልወስደው የሚችል አድርጋ ጽፋልኛለች። ይህም ዘፈን ትንሽ ላንጎራጉርልሽ ባክህን። ወይ ሆቢ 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 አደሰው ሊባነታ ቡቦንቱ ከሎ ከሎ ይርዮ ኢማነታ ወይ እኙ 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 ይርዮ ነያደታ ይርዮ ነዳደታ። ይህ አዝማችሁ ነው። ልክ የባህል ግጥሙና ሁሉን ነገር ሳይለቅ ዜማውም እንትኑ ግጥሙም ትመጣና ቆንጆዋ የሸዋሉል መንግስቱ የሚቀረውን ግጥም በሙሉ ሲዋሙ ሲንአርጉ ሲዋሙን ኦዋቱ ነጅሮ ያፈጋቴ ኢዶን አትጅርቱ ኢዶን አትጅርቱ። አሳጥሬ ነው ያልኩት፣ ነገሩ ረጅም ነው እና ዝም ብዬ በቃ ሸዋሉል የሰጠችኝ የግጥም ከፓዮኒሩ አቡበከር ሙሳ የነገርኩሽ እሱም አልፈዋል። በማያንስ ደረጃ በሚደነቅ ሁኔታ ነው የጻፈችልኝ። ነፍሷን ማረው እስከ ህይወት ያረሳት። እጽፋለሁ ግጥሞችን፣ በተለይ ግጥም ጸሐፊዎች ጋር ቁጭ ብዬ እኔ የማንም ግጥም ዝም ብሎ ስጽፍ ወስጄ መዝፈን ሳይሆን ግጥሙን አሻሽለዋለሁ። በትክክል አንዳንድ ነገሮች እንደሚመስሉኝ የራሴም የሆኑ ግጥሞች እጽፍ ነበረ፣ እጽፋለሁም። ግን የራሴ ግጥሞች በብዛት አያረኩኝም። ምክንያቱም እኔ የግጥም አፍቃሪ ነኝ። ማነበው ግጥም ለእኔ ያለ ሙዚቃ ራሱ ስቲሙሌት የሚያደርገኝ በጣም እንትን አለው፣ ሁኔታ አለው እኔ ላይ ኢፌክቱ። ስለዚህ ከእኔ የሚወጡትን ግጥሞች እኔ የምጽፋቸው እኔ ለእኔ እንደ በጣም ኤሌመንተሪ ነገር እንትን ይሆኑብኛል። አይ ዋንት ያ የሰው የጻፈውን ግጥም ግን ይዤ ተመሳሳይ ወይንም ልግባቡ የሚችሉ ዜማዎችን ለመድረስ እንደነገርኩሽ ፎከስ እያደረግኩ ስለምሰራ የግጥሙን እንትን ከ90% በላይ ለሌሎች ግጥም ጸሐፊዎች ይለቅና 10% ምናምን የራሴ በጣም ትንሽ ነው ማለት ነው። እስካሁን ለአድማጮቻችን አንዳንድ ዘፈኖችን አሰምተናቸዋል። ዘፈኖች ታሪክ ያላቸው ይመስለኛል። ቀደም ብራጣ ብሪቴን አንስተናል፣ አዋሽንም እንደዚሁ። ማልቶ አዳን ባሴ የሚለው ዘፈን ትርጉሙ ምንድነው? እስቲ ጀመር አልካው። ምን ለያየን ነው? ኦኬ፣ ምን ለያየን ነው? የአንድ ዘፈን እንትን አለው እንግዲህ። ምን ለያየን ሲባል to be honest to you ሲዘፍነው ያለን የኦሮሞዎች በዚያን ጊዜ በ ጥቁር ዲሞክራሲ ባልነበረበት ዘመን ያለን ልዩነት የነበረው ስርዓት ስለቆራረጠን ሰዎቹ ስለመብታችንም ሆነ ስለሌሎች ወንድሞቻችን ጎረቤታሞች አብረን የምንኖር ሰዎች የሚጠቅም መልእክት ያዘለ ነው። ምን ለያየን ለኦሮሞዎቹ ምንድነው የለያያቸው? ራሳቸው ፈልገው ማግኘት አለበት። እንደ አገር ከሆነ የኢትዮጵያ አገርም ከሆነ በፖለቲካ የተለያየ አመለካከት ኖሯቸው ሰዎች ግን ለህዝቡ ለመስራት ከፈለገ ምንም ይሁን ያንን ልዩነት እንትን አድርጎ አጥቦ ለአገር ለአንድነት
ለዴቨሎፕመንት ማሰብ የሚያስችል አይነት መልእክት ያዘለ ነው ማለቴ ነው። ማልቱ አዳን ንባስ እኔ አንድ ነገር ልጨምርልህ። የዓለም ላይ ያሉ ህዝቦች ጥቁር ሆነ ነጭ ሆነ አይኑ ሰማያዊ ሆነ ምን ሆነ የሚያለያየን ነገር የለም ለማለትም ይሆናል እኮ። Definitely you can take it as far as that. እስከዚያ ድረስ አስፍተሽ ለማየት ትችያለሽ። እንደዚህም ወደ እንደ አማላ የእንደ ቪዥን ነው ያያን አይናችን 2020 እና የአንዳንዱ እንደዚህ ነው እንግዲህ ማለት አንዳንድ ሰው የበረከት የሚያያ አንዳንድ ሰው ቀረባርጓ ያለው የግጥሙ መልእክት በደንብ እንትን ከተባለ it has በጣም ሰፊ አንቺ እንደሳይ እንደነገርሽ በቃ እንደዚህ ሰፋ ብሎ ነው የምታየው። ጀምረው እስቲ ያለምራ ربي مولا مما كنسر جلسي هاتي تنيتك مالتو أدان باسي هاتي تنيتك مالتو أدان باسي اكزيابير نو وينس سو نو سرعتشن يليايو تمززنا انتنا يا رقا مالتو እንዴ አው እናታችን አንድ ናት ምን አለ ያየን ከተወዳጁ ሙዚቀኛ ከአሊ ቢራ ጋር ያደረግነው ጨዋታ የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛው ክፍል ከጥቂት ፋታ በኋላ ይዘንላችሁን ቀርባለን።